ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ ሀገራችን እንዴት ሰነበት ዝግጅታችን አሁን ይጀምራል። መደበኛው ዝግጅታችን እረፍት ወጥቷል ለአንድ ሳምንት። በዚህ ምክንያትም በያዝነው ሳምንት ካስተላለፍናቸው ዝግጅቶች፣ ቃለ መጠይቆች፣ ዘገባዎች በከፊሎቹና ዋና ዋና ናቸው ብለን የምናስባቸውን ይዘን እንቀርባለን። በመጀመሪያ ክቡራትና ክቡራን ተመልካቾቻችን፣ የመጋቢት ሁለት ቀን ብሔራዊ ምርጫ ቅስቀሳ በከፍተኛ ሁኔታ ተጧጡፏል። ጠቅላይ ሚኒስትር ቢንያሚን ኔታንያሁ፣ የሕግና ፍትህ ሚኒስትር አሚር ኦሃና ለመጀመሪያ ጊዜ ሰፋ ያለ መግለጫ በያዝነው ሳምንት ስላስተላልፏቸው የተለያዩ ውሳኔዎች እንዲሁም ከፓርቲያቸው የሊኩድ ፓርቲ ከኢትዮጵያዊ ውደዋን ጋር ስላለው ግንኙነት ለማብራራት ሞክረዋል። ሰሞኑን በሰፊው ከምናስተላልፈው ዝግጅት ቀንጨብ ቀንጨብ በማድረግም በያዝነው ሳምንት አስተላልፈን ነበር። እነሆ سلام خدوني وصل ان شاء الله سلام مخيم كلهم كنا نحن برخيم وطخا على شنيخ لطول شايو وبسونا كيلا ايش خبا سبيك زمان لبتعيزة لفنى بخيرات كما شي يوتر مهير مشوم شانخو يودين شبهتيوبيا اليوم בני הפלאשמורה נמצאים בסכנה. אני דיברתי עם ידידי ראש ממשלת אתיופיה, מוחמד אביה. אני לא חושב שתהיה לו בעיה. לא, להפך. Okay. הוא אמר לי, דרך אגב, שהוא מאוד מעריך אותי, הוא אמר, לא, אני יודע, זה יודע. אבל שאלתי אותי, תגיד מה המצב. הוא אומר, תראה, יש בעיות, אנחנו מתגברים עליהן, אבל הבעיות הללו מעמידות חלק מבני אדם בסכנה, ממש בסכנה. חוטפים, מסכנים אותם. אנחנו חייבים להעלות אותם עכשיו, לכן התגייסנו עכשיו להביא אותם. אנחנו עובדים במהירות האפשרית, אני מקצץ בבירוקרטיה, זה מאבק קשה, ולהעלות אותם גם לפני הבחירות, אני מקווה, ובטח אחרי הבחירות, ולא רק ה-400, לא רק 398. יש 9,000 שם. יש שם אלפים. כן. עכשיו, לי יש את הכבוד והזכות להעלות, שהעליתי אלפים מבני העדה, אתם יודעים את זה, אלפים. הקמפאונד שהיה באדיס, אני סגרתי אותו, העליתי את כולם לארץ, העליתי אלפים נוספים. המשכתי את המסורת של מנהיגי הליכוד, ממנחם בגין זיכרונו לברכה, ליצחק שמיר זיכרונו לברכה, ואני ממשיך בזה גם עכשיו. לכן זה גם זכות גדולה, אבל גם חובה גדולה. חובה גדולה לעלות. קיבוץ הגלויות, זה הדבר, זה המשמעות של הציונות. מה זה הציונות? זה החזרה לארץ ישראל, קיבוץ הגלויות. והנה אחד מבני עמנו, אחד מהשבטים של 12 השבטים שלנו, צריך להחזיר, להביא אותו, את כולם, לציון. אתה נפגשת עם יושב ראש המועצה הזמנית של סודן. כן. יש כאלה שאמרו, יכול להיות שאפשר לבוא אליו בביקורת פוליטית, אבל בעניין הזה, למשל, שהוא עשה, אני מדבר איתך מהצד השני, אמר פה פוליטית, הוא אומר, הוא עשה מלאכה מאוד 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 יפה. כי יכול להיות שאנחנו נלך לבקר גם בסודן, לראות איפה הנספים שלנו. תראה, אני חושב שזו מהפכה ענקית. אתה יודע, בסודן, אני לא צריך להגיד לך איזה טרגדיות קרו לבני העדה בדרך בסודן. אתם יודעים מה היה שם. ואתם יודעים איזה אכזריות הייתה שם. וגם כלפי מדינת ישראל, הרי בחרטום עשו את שלושת הלווים, את כל הלווים נגד קיום מדינת ישראל, שלום עם מדינת ישראל. זה השתנה. ועכשיו הייתי באוגנדה, ונפגשתי עם יושב ראש המועצה של, בעצם נשיא סודן, ואנחנו בדרך לנורמליזציה, וזה יאפשר לנו גם לפעול בתחום הזה. אני חושב שזו מהפכה גדולה. והמהפכה הזאת, חלק מהמהפכה הזאת, זה השילוב, העלאת יתרת בני העדה ארצה, ושילובם של בני העדה בארץ, בחברה, בתקווה גדולה, ולהתגבר על הבעיות שישנם. יש פה בעיות שאני לא יכול לקבל אותן. אני כראש ממשלה, כשהתחילו המחאות, לא עכשיו, כשהתחילו המחאות, עכשיו היה, הייתה לי רק דאגה אחת, אני אומר את האמת. הדאגה שלי הייתה שהמחאה תגלוש למחוזות שאסור שיגלשו לזה, זה נכון. אבל המחאה הייתה מוצדקת. כי לא יכול להיות שתהיה אפליה, לא יכול להיות שתהיה גזענות, לא יכול להיות שיתנהגו לבני עמי בצורה הזאת. ואני חשבתי שבשני דברים אני יכול לתקן את זה. אחד, ביכולות הבינלאומיות שלי, לטפל בשאלה של סודן, לטפל כמובן עם אתיופיה, לטפל בכל מה שצריך. ושניים, ביכולות הלאומיות שלי. ולכן החלטתי לעשות דבר שהוא חריג. ואנשים לא יודעים את זה, זה הרבה לפני המחאות האלה. לפני המחאה האחרונה. אני עומד בראש ועדת שרים לענייני ביטחון, כן? הקבינט הביטחוני. אני בחרתי לעמוד בעוד ועדה,
לטפל בעודף הבירוקרטיה במדינה, וברוך השם אנחנו מצליחים גם שם. ואחר כך בחרתי עוד ועדה אחת. וזו הוועדה לשילובם של יוצאי העדה האתיופית בישראל, של בני העדה האתיופית בישראל. כל כמה שבועות, כל כמה חודשים נפגשים לטפל בדיור, בחינוך, במשכנתאות, בשילוב באוניברסיטה, בשילוב במשטרה, בשילוב בהפסקת הגזענות, בשילוב בשבירת תקרת הזכוכית. כל זה עשינו, עם תוצאות מדהימות, בגני הילדים, במה שאתם רוצים. עשינו את זה ואנחנו מתקדמים בהצלחה יתרה. למה עשיתי את זה? בשביל הקולות? למה עשיתי את זה? אני עשיתי את זה כי אני כמו בני העדה שואב את הכוח מהשורשים שלנו, מההבנה שאנחנו, 12 השבטים זה עם אחד, יש לנו גורל אחד, ולא יכולתי לקבל את זה שיש את התחושות האלה לבני העדה, שלא מכירים בהם, שלא משלבים אותם, לא יכולתי לקבל את זה. ואמרתי, אנחנו נעשה מעשה, ועשיתי את זה. מבחינת הקהילה, הסלמות הכזה רצח, מבחינת הקהילה. זה לא יצאתם כאילו בהכרזה, להגיד באותו זמן, למה לא רוצים לבדוק את זה? לא, כן רצינו לבדוק את זה, זה לא נכון. אנחנו רצינו, ואנחנו רצינו להביא ועדת בדיקה לפני 8 חודשים, משהו כזה, 8 חודשים. שר המשפטים שאני מיניתי, אמיר אוחנה, בא, הוא שאל אותי. אמרתי לו, תגיש, בקשה. באנו להגיש בקשה לוועדת בדיקה ממשלתית. כי כאן צריכים, לא יכול להיות שאותם אנשים בודקים את עצמם, זה לא יכול להיות. אז באנו לבקש את זה, בכלל זו שאלה של מחש, הכפיפות שלהם לפרקליטות. יש כאן בעיה מבנית קשה. אני מאמין במערכות המשפט שלנו, בבתי המשפט שלנו, אבל פה יש כנראה איזה בעיה. והוא הציע את ההצעה הזאת, והייתה דחייה. הוא לא העלה אותה רשמית לממשלה, כי נאמר שהייעוץ המשפטי התנגד לזה. הוא התנגד לזה, התנגד לזה, התנגד לזה. בסוף העלינו את זה. אמרנו, רבותיי, זה הדבר הצודק, זה מה שצריך לעשות. שלום לך, אדוני שר המשפטים. שלום, פסיל, טוב להיות איתך. אחד הדברים שלמרות שחלק מהקהילה, חלק מהצעירים שלנו שטוענים, גם חלק מהאנשים שמצביעים למפלגות נגד בדיעות שלכם, הם טוענים שלמרות שעשיתם את זה לקראת הבחירות, ההחלטה בנושא של הבדיקת מחש, שהיא מאוד חשובה לקהילה. איך הגעת להחלטה הזאת? טוב. קודם כל, הודעתי פומבית על הכוונה שלי להקים ועדת בדיקה לשורה של טענות כלפי מחש, כבר בעשירי בחודש יולי, עשירי לשביעי, לפני יותר מחצי שנה. וזה היה קצת אחרי שנכנסתי לתפקיד. הארץ אז רעשה וגעשה לאור האירוע הטרגי שבו נהרג סלומון טקה. וכעורך דין פלילי, הכרתי את הבעיה. שנים רבות אנחנו שומעים על כך שהציבור לא מאמין במחש. אז כדי כך. לא רק, אני אומר לך, לא רק אצל האתיופים, בכלל. זה בעיה חוצת מגזרים, חוצת מגזרים וארוכת שנים. אני הייתי עורך דין פלילי, אני הייתי בבתי המשפט. אני מכיר את זה. הציבור לא מאמין במחש, למרבה הצער. יש שם אנשים טובים, אני בטוח ש... לא רק הבעיה במחש, גם הפרקליטות. ואני שומע, אני אומר לך... מחש כפופה לפרקליטות. תראה, אדוני שר המשפטים, אני מראיין גם את המשפחה של סלומון טקה, את אבא. הוא מדבר באמהרית, שאני מדבר את השפה. לא משהו שהוא מבטא אותו בעברית. שהוא שומע בדיונים שמתקיימים, כל הזמן מגינים על כמעט, מגינים על מחש. אז תראה, קודם כל, צריך להגיד משהו. רוב השוטרים במשטרת לא, ישראל שוטרים כן, כן, טובים. כולם יודעים, כולם יודעים. אנחנו לא, שוטרים טובים, עושים את עבודתם נאמנה, אנחנו מכבדים אותם, הם מסכנים את חיים למעננו. אבל יש לצערי מעט שוטרים. שחוטים בתפקידה. ראינו את זה בשורה של מחקרים, אתה יודע, במשרד המשפטים קמה ועדה שבדקה את הנושא וראתה שיש שיטור יתר, מה שנקרא. והוא מופנה הרבה פעמים כלפי יוצאי אתיופיה. פשוט שוטרים שניגשים למישהו רע בגלל צבע העור שלו, ומתחילים לשאול אותו שאלות ומתחילים לבדוק דברים. ואנחנו צריכים להיאבק בתופעה הזאת. כולנו אחים. אי אפשר לתת לחלק מהאוכלוסייה להרגיש הרגשה כזאת, ועם התחושה אתה לא יכול להתווכח, אתה מרגיש את זה, אתה רואה את זה. אנשים באים זועקים מדם ליבם. זה לא תעמולת בחירות, הם זועקים מדם ליבם. אני רואה את זה.
ולכן אמרתי, אני אקים ועדת בדיקה בראשות שופט. כי אם אתה מקים אותה בראשות שופט, היא מקבלת סמכויות מלאות של ועדת חקירה. כולל עזרה, כולל זימון עדים, סמכויות מלאות של ועדת חקירה. ואז לצערי, כבר אז, לצערי, היועץ המשפטי לממשלה ביקש למנוע זאת. הוא אמר, אי אפשר, זה אירוע מאוד דרמטי. מקום המדינה ועד היום, זה לא ידעתי אגב, קמו בסך הכל 4 ועדות בדיקה ממשלתיות. זאת אומרת, זה אירוע באמת דרמטי. ואי אפשר לעשות זה בתקופת בחירות. אבל תראה מה הבאתי לממשלה שלשום. מה שהבאתי השבוע לממשלה, זה החלטה שוועדת הבדיקה תקיים 4 חודשים של דיונים, ותגיש את המסקנות שלה רק בעוד 4 חודשים. כך שאני לא קובל את ידי הממשלה הבאה. תיבחר איזה ממשלה שתיבחר. היא תגיש את המסקנות שלה בעוד 4 חודשים, ורק עם הממשלה שתיבחר, אני מקווה שהיא תהיה ברשותנו, אבל לא בטוח. רק אם היא תבקש מהוועדה להגיש גם את ההמלצות שלה, אז הוועדה תגיש המלצות, ואז הממשלה תיישם. ותוכל לתת תשובה לציבור. מה שאמרתי ליועץ המשפטי לממשלה, אמרתי לו, קודם כל גם אתה מכיר בכך שיש בעיה במחש. איך אני יודע שהוא מכיר? כי הוא הקים צוות בדיקה בראשות המשנה ליועץ המשפטי לממשלה, ובראשות ניצב במשטרת ישראל, שיעשו בדיקה. אבל זה בדיקה פנימית. אני רציתי משהו חיצוני, משמעותי, שהציבור יכול לבטוח בו. የጠቅላይ ሚኒስትር ቢኒያሚን ኔታንያሁ ነው የገና ፍትህ ሚኒስትር አሜር ኦሃናን ቀደም ጠይቀ አደረግንላቸው በያዝነው ሳምንት ምጽዳት ዘኤቭ ወይም የሊኩድ ፓርቲ ጽፈት በገኘት በመጠኑ ተከታትለናል ሰፊውንና ሙሉውን ውይይት እንግዲህ በሚቀጥለው ሳምንት በሰፊው ይዘን እንደምንቀርብ ቃል እንገባለን ያው መጋቢት 2 ቀን እየተቃረበ ነው አሁን ደግሞ ወደ ተቀናቃኝ ወደ ሆነው ፓርቲ እናልፋለን መጀመሪያ የሻቲድ አሁን ደግሞ የሰማያዊና ነጭ ፓርቲን በክንሴት ከመወከሉት አንዷ የመጀመሪያዋ ሴት ክንሴት አባል ፕኒና ታመኑ በያዝነው ሳምንት ወደ ስቱዲያችን መጣ ነበር ስለምርጫው ያላትን አስተያየት በተለይ በያዝነው ሳምንት ገዡ መንግስት የሊኩድ ፓርቲ አስተላልፋቸው ሁሳኖች በተለይም በአሊያና በማሐሽን መርማራ በማስመልከት አስተያየቷን እንድትሰጥ ጠይቀናት ነበር እነሆ ባጭሩ ካጠገቤ የመጀመሪያ ኢትዮጵያዊት ትውልድ ኢትዮጵያዊት ቴክኒሴት አባል ፕሪና ታመነ ትገኛለች እንደገና ነው በያዝነው ባለፈው ሳምንት አነጋግረናት ነበር እንደገና ወደ ስቱዲዮ ጋብዘናታል ጤና ይስጥልኝ ፕሪና ፕሪና መንግስት በያዝነው ሳምንት እሁድ ስብሰባው ሁለት ውሳኔዎችን አስተላልፏል አንድ ኢትዮጵያ ቀርቷል የተባሉትን 396 አዲስ ገቢዎችን እንዲመጡ ለማድረግ ሁለተኛ ማሐሽን ስራ ለማጣራት የእናንተ ፓርቲ የተቃወመ ነው ለምንድን ነው? እኛ በመጀመሪያ የሚመጣውን ሁሉንም እንመርቃለን ያምጡ ብዙዎችን ያምጡ ግን የጠቅላይ ሚኒስትር ኔታንያሁ ለምን የቆጠበ ያመጣቸዋል? የቆጠበ ያመጣቸዋል አንድ ጊዜ 300 አንድ ጊዜ 400 የተወሰነ ነገር ነው በ2015 ዓመተ ምህረት የተቆጠበ ነገር 9000 ማምጣት እናመጣለን ብለው ነበር አሁን ለማን የቆየው ነው ማን ከለከለው እተዛሬ አላመጣቸው አሁን ምርጫ ስለቀረበ መቼም እኛን ወይ ሞኛ አርጎነ ነው እንጂ አሁን አሁን ትዛለው እነሱን ሰዎች ማምጣት እኛም ይመስለኝ የ2015 ዓመት ተመረጥ የተወሰነው አሁን ሁላችንም አምጣት ነበር ይሄን ነገር መፈጸም ኮምፓውንድን መዝጋት ሰው የተሰቃየ መከራ ያየ ልጆች ተዚ ወላጆች ተዛ ይሄ ነገር ግፍ ነገር ነው ለፖለቲካ ለሱ ፖለቲካ መጫወቻ አረገው ይሄን ነገር እሱም ይለው የመንግስት ህግ አማካሪ የጻምሽ ፓርቲው ስላልደገፈ ነው እስካሁን ድረስ ያለመጣሁት ምክንያት ለውላው ይሄ ነው ያረጋው ይሄ ነው ያረጋው ታይል እሱ ነው የጠቅላይ ሚኒስትር ኔታንያሁ ራሱ እሱ ወስዶ ነበር በ2015 ዓመተ ምህረት ያውቃል ሁለት እንዳልኩት 9000 ይመጡ ነበር ታሁን እንደ ሰው እንዲያውቅ ህብረተሰብ እንዲያውቅ በአመት በአመት 20000 በአውሮፓ ያመጣሉ ተዚ በአውሮፓ በሩሲያ በኡክራይና ያመጣሉ አሁን ገንዘብ ለኢትዮጵያ ቲደርስ ገንዘብ የለንም ይላሉ አራት መቶ ብቻ ገንዘብ አለን
ايه وشت نو ايه هبرت سبن الله زولا لما لاقت نو اندمنايو برايم مينستر نتانياهو سو اهون بتام تنبوجو بوجوال لمن لمن دينو متاسب لمن دينو ماسب قالو مكاروتش ايه ارصوتا بريتي امريكا تزي هاجر متتو بغزيتا وتتوال منالوتي اي يا ايتيوبيا هبرت سب لقو حالالوت اون سلازي فرتو እንዴት ብዬ እነሱን ቃላት ልስፍ ነኝ እንዴት ብዬ አመነሳቸዋለሁ ብሎ አሁን የማያውቅበት ቦታ የማይደርስበት ቦታ ክሪያት ሞሼ ኸደራ ራምለ ተውላው ቦታ ኢትዮጵያ ያለበት ቦታ ይመጣል አሁን እኛ ተምርጫ ግዜ ብቻ አታከብረን የኛን ችግር በመርጫ ግዜ ብቻ አታተልልን መፍቻ አትስጠን ውነት መፍቻ በሁለ ግዜ መስጠት አለበት ወት ነበር 10 አመት የሊኩድ ፓርቲ ተዛቁጭ ብለው ሚኒስትሮች ሁላ እንዳልኩት ባለፈው ጊዜ ያን በእኛ ሰላም ሰልፊ ወጥተን ቴሌፎን የደወልኩይ ለፖሊስ ሚኒስተር ጊላድ አርዳን ያን ቴሌፎኑን አላነሳም ያንን ጋዝ መድሚያ እንዴት ነው የሚባል በአማርኛ የጋዝ ጭስ የጋዝ ጢስ የጣሉ እናቶች ልጆች ትወድቁ የደወልኩ ለትኛ የተመረጥኩ ነኝ ጓደኛውም አይደለም ግን የተመረጥ ስለሆንኩኝ ማክበር ነበር አለበት ግዴታ ማክበር አለበት ግዴታ እና በህግ ማክበር አለበት እና ቴሌፎኑን አላነሳም የኛ ልጆች 300 ወጣት አስረው እኛ ደብዳቤ የሰደድኩ ያው መልስ አልሰደዱልኝ አሁን ወጥ ነታንያው ነበር የዛን ጊዜ ሰላማሰ ሱቆሚለው ወጣ ቆይማ ፊትን ወጣ ምን ነው ያለ የጠቅላይ ሚኒስተር ነታንያው ምን አለ የህግ መዲና ነን አለ የህግ መዲና ልጆቻችን ትገላለሽ የህግ መዲና መጥተው ያው መጣል መጣም የተካ ሰለሞን ንፍሲማ ምሽፋሃ ብረተሰብ መጥቶ አላያቸው ባይኑ አመጥቶ አላያቸው ስለዚህ የመርጫ ውሸት አልገዛ እና አሁን ሁላቸውን የኢትዮጵያ የቀሩትን አሁን ማምጣት አለበት ገንዘብ አላቸው አይዋሹን እኛው ቃሎ እኛ ተዛ ተሳተፈ ተክነሰት ተመምሻላ እኛው ቃሎ ብዙ ገንዘብ አለ ባጀት አላቸው ግን የኢትዮጵያ ቲደርስ ባጀቱ ይጠፋል ደሞ ምርጫት ይመጣ ያገኙታል ይሄን ባጀት ይሄ ነገር ወይ ሞኝ ያርገውነ ነው እንጂ ግን ሰው ህብረተሰብ ሁላ ገብቶታል ታዲያ እንደዚህ ከሆነ ለምሳሌ ካንቺ ጋር አብሮ ሲሳይ ነበርው ጓደኛሽ ጋዴ ባርከን እሱ እንደሚለው ከሆነ የእናንተ ፓርቲ ዘረኝነትን የሚያንጸባርቅ ፓርቲ ነው ብሏል ያሰው ያቀረብኩትን ጥያቄም ሳይቀበል ስለቀረ ነው ወደ ሊኩድ ያለፍኩት ብሏል ለምን ታዲያ ወደ ሊኩድ አልፎን ጠቅላይ ሚኒስትር ናታንያሁን ይደግፋል ይሄ በጣም ያሳዝናል ጋዲ ባርካን እኛ የምፈልግ ለሱ ማለት የበላህበት ሸሃኔ ሳህና ተብር እኛ አውቃቸዋለሁ እነዚህ ሰዎች ደግ ሰዎች ቦጊያሉን እሱ ያገባው ተክነሰት እሱን አልባይ ገባም ነበር አሁን መቀመጫህን መሻሻል ተፈልግ ተሻሽልህ ትሄድ ነበር ግን ለምን አሁን ሰው ትሰድባለህ ለምን አሁን ደግሞ እነዚህ ቀበርተሴ እነዚህ ዘረኛ ናቸው አሁን ደግሞ ስለኛ ብዙ ነገር ነግሯል ምናምን አላረገሽም ይላል ለምን እንደዚህ ያለ ነገር ማይቀበል ነገር ነው ያውም የራሱን ስም ሳያጠፋ የኛ ህብረተሰብ ምን ይሉ ኢትዮጵያም እንደዚህ ነው የኛ ባህላት የኛ ባህላት ትክክል ወነት ነገር መንገር በቃላታችን አንዞርም አንድ ቃላት መስጠት አለብን ደሞ ህዝብ መዋሸት የለብንም አንድ ቃላት ተሰጠው ለህዝብ አንድ አመት ሄደን የሮጥነ አንድ ቃላት ሰጥቻለሁ በቃላት ይሄዳሉ አልዋሽም ለምን ይሄ ውሸት በመጀመሪያ እነዛን ወጣት ማየት አለብን ያለቀሱ በዛ በጋዝጢስ ወጥተው የታገሉ ለማን ነው የሚታገሉ ለኛ ህዝብ ለኛ ልጆች ስለዚህ እኛም ይመስለይ ይሄ ማጥፋት ነገር ነው እንጂ ለሱም አባት ስለካለው ግን የራሱን ስም መጠበቅ አለ ደሞ የኛን ህብረተሰብ ስም መጠበቅ አሁን ጠየቁ እንዴት ያ እኛ እናንተ ደግሰው ናችሁ አሉ ጋንስ እንዴት እንደዚህ ይላልኝ የዘረኛ ነኝ ለኛ አንተ ዘረኛም አይደለህ ደሞ ስለ ህብረተሰብ እንደዚህ አይመስልህ የኛ ሰው ደግሰው ናቸው ነው አዎ ጋባይ ጋባይ እዚህ ለአባል ግን እዚህ ላይ የሚለው ልጅ ጋዲ የሚለው አባባል አለ እኔ በመሄድ ወደ ሊኩድ ፓርቲ ይሄው 400ዎቹ ሊወሰን ቻለ 400ዎቹ አሊያ ይሄው እንትን መርማሪ ኮሚቴ ማካሽን ላይ ሊደረግ ተወሰነ እኔ በመሄድ ነው የሚለው ለምን ያነከው በመጀመሪያ ስለ 400
عند سو ما مسجنا قلبنا تككل ونات مجلات قلبنا التزار يتوقع أبغى من بوسينو يكنسة بلفو يكنسة أول أبغى من بوسي بتأمل يتوقع لهبرة سو ب ب بعليام يبان بقولي مخدشي نجمو بزرنات ب بأكملت زي أجر لو لا ولجوش أو لخدش تلل فاتيكيم تلل لو لا وجناتشن عندنا عندنا يسفل قال تاجل يالو جن أهون إس إني نو يوم التقمل جن الجبع عند وري يوم على لفة إيه نجار تنش أنا فات نيو تندن مي بال تنش راس نزك عدرو جماعي تنا مي بال إني ندم مايو أهون ندار كتير برايم مينستر نتانياهو بمجمريا النزي هبرة سبع عندنا تاجن توال فلو نن عين ما فرس على بي على لمن مكاري مي أمريكا نجروتي أهون النزي فلو أتالو لو قاعدين وسده أهون دمو إندت في يلام تاجو تيل أهون دمو تزعلوا النزام يكويوت أهون نو تزميلوخ سنتون سوتش على كسو سنتون سوتش تزاي موتو سنتون سوتش يدولوا لي تلانتنا عند بعد دولو لجي هيا أمستامت يكويش تزاميلي الكسو سنتون نبا وغدوبت سلزي أنا جا ب بسو هاي مانوت نومي بال اي تشاوت خايل هيوت هيوت بسو هيوت من تشاوت هي كل كل نو قف نو بس قال انا يوم قف نو قال دمو هي لمن دنو بقنية ميسندد نجر مايو لمن الناس موني ناتو يالو اون نيتوبيا ايفريتا يوكم نزي تلقوش سواج ولك زي عملاتو ليكود ليكود يالو أو نتالي لاتشو زنبلن عندك إسواز دن نتسلو من فوتو النار يوم تك أدتو تيلو أهوني دن السلاسة كاسم أكفن يمتعلو يلالو بنينان كنستاوال بنينان نامس قنالة كوراتنا كوران تمن كمساتشن ماستاوكيا نودالن كماستاوكيا سن مالس دقمو ليلوش رسوش لهم الكاثن مكرالة يجالو ليخود استور بكراس ملاخي عند الناس يبات أسوي اللم تقوريت من دم يلو وإيت تفاكروا ببيناتك من دم يلو إنيا باقراكف درجة بكنسيتو درجة أسفل لاجون إرداتانا تببر النادر قالن تبقلو قورا بيتين تايكي جمع تتشالو سمانيا صور الشميالو ينيان صور شني الماد شنيه بياخد نيا تمرتاچن بمقتل بيچا كفتنيا درجه اندندرسولنال بارات زمدنا لا بارات تولد لا يتغاو هولو allo هيا اسمال دارو يا باجين دارو ودالت فيلوت ودال ماكاف انتنسيفي يا اباتاچون يناتاچون تاريخ يزمدناون انقطرا لمدو لي الفاو انتاو انا بتام تلك كرات السمنيات بإسرائيل نتي كرات بتالو كلو كلو لدرجة بقاتشو يزغجت زوتر سنيو ما تازت إسات لأي كربال كما استوكا تملسنال يا بوليتيكا زينوش تنتانيو تشاتشين يكرمو يكنسيت عبالاس دكتر أبراهام نغوسينا أتوشلو مولو أتوشلو مولا ዶክተር አብርሃም ንጉሴ ከቀኝ በኩል አቶ ሽሎሞ ሞላ ደግሞ ከግራ በኩል በተለይም ማሃሽ ወይም ፖሊስን መርመራ በማስመልከትና አሊያውን በማስመልከት ስለተደረጉት ውሳኔዎች በያዝነው ሳምንት እሁድ አነጋግረናቸው ነበር ውሳኔው በይፋ ከመገለጹ በፊት ያላችሁን መስታየት ጠይቀን ነበር እየከታተልን አቀርባለን ተመልከቱት ከመርጫው ግዜ ድራስ ከዛ ወለ ወለ ፍይተ ምን ያው ነው መርጫ ለመጠን በሳምንት አንድ ቀን ሁለቱን የፖለቲካ ዘኖች ተንታኞቻችን ወደ ስቱዲዮ በመጋበዝ እናነጋግራቸዋለን በአሁን ወቅት መስመር ላይ ዶክተር አብርሃም ንጉሴ ከኢየሩሳሌም የፖለቲካ ዘኖች ተንታኞች ይገኛል ጤና ይስጥልኝ ዶክተር አብርሃም ጤና ይስጥልኝ አቶ ፋሲል እንዲሁም አጠገቤ አቶ ሽሎሞ ሞላ የቀድሞ ክንስት አባልና የፖለቲካ ዘርፍ ተንታኛችን ቴሌቪዥን ስቱዲዮ ይገኛል ጤና ይስጥልኝ ጤና ይስጥልኝ አቶ ሽሎሞ ሞላ ጤና ይስጥልኝ ተባብላችኋል ኦኬ በዶክተር አብርሃም ባንተ እንጀምር ይሄን ፕሮግራም በምን ቀርጽበት ጊዜ በይፋሩ ታም እንጂ በሳምንቱ መጨረሻዎች የወጡ ዜናዎችን እንደማመለከቱት ከሆነ ካቢኔው በዛሬው ለት
ስብሰባው ሁለት አጀንዳዎችን የኛን የሚመለከታ አጀንዳዎችን ያጸድቃል ተብሎ ይጠበቃል። አንደኛው 400 የኢትዮጵያ ዩዶን በኢትዮጵያ ቀሩት የመምጣታቸው ጉዳይ ሲሆን ሁለተኛው ደግሞ ማሃሽ ወይም የፖሊሶችን ስራ የሚቆጣጠረው ኮሚቴን ስራ የሚመረምር ኮሚቴ የህግና ፍትህ ሚኒስትሩ ወይም የጥራት ቡድን እንዲመሰረት ሀሳብ ለካቢኔው አቅርበው ያጸደቃሉ ተብሎ ይጠበቃል። በተለይ ሁለቱንም ሀሳቦች ያው ከምርጫ በፊት አሁን ያለው መንግስት የሽግግር መንግስት ስለሆነና ምርጫው እየተቃረበ ስለመጣ ለውይይትና ለፈቃድ መቅረብ የለበትም የሚል አመለካከት በመንግስት የህግ አማካሪው እየቀረበ ነው። እንዴት እንመለከተዋለን? አዎ እንግዲህ አንደኛውን በተለይ የማሃሽን የሚቆጣጠረው ክፍል ይቋቋም የሚለው ወንድማችን ሰለሞን ተካ እንዲሁም ይሁዳ ባድጌ ሁለቱም ነብሳቸውን ይማር ከሞቱ በኋላ የተነሳ ጥያቄ ነው። ይሄንን ሁኔታ በባዳት ሳሪምም ጉዳዩ ቀርቦ ይሄ በአስቸኳይ መቋቋም አለበት፣ ብዙ ወጣቶቻችን በፖሊስ ያላገባብ እየተገደሉ ያላገባብም ደግሞ እየተደበደቡ ብዙ ችግር አለና ከዚህ ሁሉ ውስጥ አንድ ጥፋተኛ ወደ ፍርድ አልቀረበም። ስለዚህ የማሃሽ አሰራር አድሎ ያለበት ነው ብለን ስለምናምን የማሃሽን የሚቆጣጠር ልዩ አካል መቋቋም አለበት ብለን አቅርበን ይሄ ሁኔታ በሆክ የሶድ ሀመምሻላ በሚለው ሰይፍ ሽሞኔ አሌፍ መንግስት ይሄን አካል ማቋቋም እንደሚችል ህጉ ይሰጠዋል። ነገር ግን የህግ አማካሪው ያለ ምንድን ነው አሁን ያለው መንግስት በተለይ ሰለሞን ተካ ከሞተ በኋላ በዛን ጊዜ ነበር የፍትህ ሚኒስተሩ ተስማምቶ ወደ መንግስት ሁኔታውን ሲያቀርብ የህግ አማካሪው ማሳለፍ አትችልም ይሄንን ሁኔታ፣ ምክንያቱም መምሻላው መምሸሌት ማዕባር ስለሆነ የሽግግር መንግስት አው ሽግግር መንግስት ስለሆነ ይሄንን ማቋቋም አይችልም በሚል የህግ አማካሪው ልዩ ኮሚቴ አጣሪ ኮሚቴ አቋቋመ። እንደሚታወቀው ሁሉ ያ ኮሚቴ ያው ተቋቁሞ እየሰራ ነው ያለ፣ በቅርቡ ጊዜ ሪፖርቱን ያቀርባል ይባላል። አሁን ይሄ ሁኔታ እንደገና በመንግስት በኩል ይሄን ነገር ማቋቋም አለብን የሚል በፍትህ ሚኒስትሩ በኩል ግፊት አለ። ለዛሬም ጉዳዩ እንደሚቀርብ ነው የተነገረው። ይለፍ አይለፍ ገና የተነገረ ነው። የለም በዚህ ይሄን በመንቀዳበት ጊዜ ደረሰ ዜና የለም። በተሻለ መጠን በቅድመ መኝታ ክፍለ ጊዜያችን ይሄንን ለማቅረብ እንሞክራለን። ኦኬ። ሁለተኛው ሁኔታ ወገኖቻችን እንዲመጡ በ2015 መወሰኑ ይታወቃል። ይሄን ውሳኔ ደግሞ ተግባራዊ መንግስት እንዲያቀርብ በክነሴት ውስጥም በነበርኩበት ጊዜ ከፍተኛ ትግል ስናደርግ ቆይተናል። ከዚህ ውሳኔ ውስጥ በውሳኔው መሰረት ወደ 2000 የሆኑ መጥተዋል። ባለፈው በ2019 1000 ሰዎች ይመጣሉ ተብሎ ከተወሰነው መካከል 600 ብቻ ሲያመጡ 400 የሚሆኑትን ሳያመጡ ቀርቷል። ባጀቱ ተፈቅዶ ይያለ እስከ 2019 መምጣት ነበረባቸው። አሁን የኛ ጥያቄ ምንጊዜም ቢሆን በአዲስ አበባና በጎንደር በችግር ላይ ለብዙ አመት እየተሰቃዩ ያሉ ተጣርተው ስማቸው ተመዝግቦ የታወቀ ስለሆነ እነዚህ ወገኖቻችን በአስቸኳይ ይምጡልን ብለን ነው ጥያቄያችን። ከመቼውም ጀምሮ የቀጠለ አዲስ ነገር አይደለም ለማለት ፈልጋለሁ። ኖ ያም ሆነ ይህ ግን አቶ ሽሎሞም እንዲናገር ስለምፈልግ ነው። ከምርጫው ጋርም የተያዘ አይደለም። ኖ ግን የምንሰማው እኮ የመንግስት ህግ አማካሪ የሚሉ ይህም ቢሆን አሁን ግፊት የማድረጉ ጉዳይ ከምርጫው ጋር የተያዘ ነው የሚሉት። ይሄ ትክክል አባባል አይደለም። ከምርጫው ጋር ሊያያዝ አይችልም፣ ምክንያቱም ውሳኔው የተወሰነ ኦክቶበር 2018 ነው፣ ገና ወደ ምርጫ ሳይከድ ያንን በዚያም ውሳኔ ላይ የተጻፈው እስከ 2019 መጨረሻ 1000 መምጣት አለበት ተብሎ ባጀት ተመድቧል።
ከአንድ ሺህ ውስጥ 600 አምጥተው 400 አልመጡም። አሁን መንግስት የሚለው ምንድነው? እነዚያን 400 አምጥተን የጀመርነውን እንጨርስ በውሳኔው መሰረት ነው የሚለው። እና አዲስ ውሳኔ አይደለም፣ አዲስ ጥያቄ አይደለም። ከምርጫው ጋር ምንም ግንኙነት ሊኖረው አይችልም። መንግስት መስራት የሚገባውን ሁኔታ ሳይሰራ፣ መንግስት በደካማነቱ ሳይፈጽም ቀርቷል። ውሳኔውን ተግባራዊ ሳይደርግ ቀርቷል። አሁን ተግባራዊ አደርጋለሁ ካለ፣ ስህተቴን አስተካክላለሁ ካለ መንግስት፣ እኛ ወገኖቻችን እንዲመጡ እንፈልጋለን። ይሄ ነው ጥያቄው። እና የህግ አማካሪው ከዚህ ላይ ስህተት አለው ባይ ነኝ። ምክንያቱም ይሄ ውሳኔ ተወስኖ ያደረ ነው ከአሁን በፊት፣ አዲስ ውሳኔ አይደለም ነው የኔ ጥያቄ። ኦኬ፣ አቶ ሽሎሞስ በሁለቱም ነጥቦች ላይ ከአንተ ጋር ተነጋግረናል ባለፈው ሳምንትም። እርግጥ አብርሃም አልነበረም እንጂ አንተ የምትለው ሁለቱም ከምርጫው ጋር የተያዙ ነው የምትለው። 100% ከምርጫው ጋር የተያዙ ናቸው። ልንገረ በመጀመሪያ ደረጃ ወገኖቻችን በተመለከተ እዛ ላይ ማተኮር እፈልጋለሁ። እኛ እንኳን 400 ነው እና አንድ ልጅም ሁለት ልጅም ቢመጣ ደስ ይለናል። ምክንያቱም ቤተሰቦች ያሉበትን ሁኔታ ከዛ እናቃለን። ግን የምንጠይቀው ጥያቄ አንድ ጥያቄ ነው። አሁን ዶክተር አብርሃም እንደተናገሩት መንግስት የወሰነው ውሳኔ 2015 ዓመተ ምህረት ነው። 2015 ዓመት ከተወሰነ እነዚህ ሰዎች እስከ ዛሬ ድረስ 5 ዓመትስ ለምን ቆዩ? 4 ዓመትስ ለምን ቆዩ? ለምን ነው ባጀት እየተባለ በባጀት ኮታ ብቻ የሚሆነው? ይህም ንብል እሺ እንበልም። አሁን ዶክተር አብርሃም እንዳለው በ2019 ዓመተ ምህረት 1000 ሰው መምጣት ነበረባቸው። 600ውን አመት አቆሙት። ለምን ተቆመ? ለምን ቆመ? በነገራችን ላይ የመንግስት ባጀት ባይኖርም አንድ ሲካፈል 12 እየተባለ ሁልጊዜም ቢሆን መንግስት ስራ መስራቱን አላቋረጠም። ስለዚህ አሁን በዚች 2 ሳምንትና 3 ሳምንት ሲቀር የሚያደርጉት ድርጊት ምን መሰለ? እኛ አሁንም ወገኖቻችን የፖለቲካ ጨዋታ እየተጫወቱባቸው ነው። ምንድን ነው የሚደረገው? አሁን 400 ልናመጣላችሁ ነው እስከ ምርጫው ድረስ ማለት ነው። እነዚህ ሰዎች እስከ ምርጫው አይመጡም። እነሱ ማለት ፎቶ መነሳት ነው የሚፈልጉ። ቢንያሚን ናታንያው ከሚስታቸው ጋር ከልጃቸው ጋር አንተ አይመጡም ብለህ ነው ታሰው? ይኸውልህ ፋክቱን ስንመለከተው እስከ ምርጫው ድረስ ሊመጡ አይችሉም። ምክንያቱም አጣሪ ሰው መላክ አለበት። እዚያ ሰዎች ቫክሲኔሽን ማድረግ አለበት፣ ሂሱን ማድረግ አለባቸው። የአውሮፕላን ቲኬት እንዲቆረጥላቸው ያስፈልጋል። ይሄ ነው እና እስከ ምርጫውም ላይመጡ ይችላሉ። ግን የሚደረገው ድርጊት ምን መሰለህ? ይኸው ልናመጣላችሁ ነው፣ ወገኖቻችሁን ነው። እኔ አሁን የምጠብቀው የነበረ ይህ መንግስት ማለት ነው 400 ሳይሆን የቀሩት በወገኖቻችን በሙሉ ክራይቴሪያ ወስነው ሁሉ እንዲመጡ ወስነናል። ግንም ገደብ ሳይኖር ነበር ማለት የሚገባቸው። ስለዚህ አንድ ነገር ግን በእርግጥ ከአብርሃም ጋር እስማማዋለሁ፣ የጠቅላይ አቃቢ ሕጉ በዚህ ላይ ጣልቃ ሊገባበት አይችልም። አይችልም ነው ምትል ነው? ይኸውልህ ይችላል፣ ትክክል አይደለም ሊል ይችላል። እሱ እንዲያውም ያለው እንዴት ነው አሁን ይህ ውሳኔ ሊወሰን የቻለው? ጠቅላይ ሚኒስትሩ ለጋዲ ባርከን ወደ ሊኩድ ሲሄዱ ስምምነት ስለነበራቸው እንደ ጉቦ አይነት እንደዛ ነው የሚለው ብለዋል ጠቅላይ አቃቢ ሕጉ። በመጀመሪያ ደረጃ እኛ ተስፋ የማደርገው ይህ ጉዳይ ከፖለቲካ ጋር እና ከነጋዲ ጋር ካደረገው ወደ ቦታ መቀየር መያያዝ የለበትም፣ በምንም ታምረ መያያዝ የለበትም። የእኛ አባባላችን በእርግጥ አሁን ቅድምም አብርሃም እንዳለው ከወሰኑ መንግስት ያልወሰነውን አስተካክላለሁ ብለው ካመጡ ጥሩ ነው። ግን አሁን ያለው ሁኔታ ሶስት ሳምንት በነገራችን ላይ ከመምጣታችን በፊት ስንት የቀን ስራዎች ቀናት አሉ ብዬ ስገምት 16 ቀን ብቻ ነው ያሉት ስራው። ስለዚህ በዚህ 16 ቀን ውስጥ እነዚህ ሰዎች ይመጣሉ ወይ አይመጡም ነው? እነ ፎቶን ናታኔው ያገኛሉ ፎቶም አያገኙም? ወገኖቻችን ይምጡ ደስ ይለናል። ይሄ አንዱ። ሁለተኛው የማካሽን በተመለከተ እኔ የምጠይቀው ጥያቄ አለ። ናታንያውንና ግብረ አበሮቹን ሚኒስተሮችን ያን ያህል ወንድሞቻችን በፖሊስ ሲደበደቡ፣ በነገራችን ላይ እስካሁን ድረስም የሚታሰሩ ወጣቶች አሉ። ማታ ማታ ፖሊስ እየመጣ ያስራቸው ሰላማዊ ሰልፍ አደረጋችሁ ተብሎ መንገድ ዘጋችሁ ተብሎ ማለት ነው። የት ቆዩ እስከ ዛሬ ድረስ? ለምን ይህን ኮሚቴ አላቋቁሙትም? እህምን እኮ እንደግና አሁን የሚያደርጉት መምሸለት ማህበር አሁንም ቢሆን ለማየትም ለማየት እያደረግ ምናልባት አቶ ሽለሞ ምናልባት ጸጽቷቸውስ ቢሆን የሊኩድ ፓርቲ ብዙ ጊዜ ማራቶ ኢትዮጵያ ውደ ነበሩ ጸጽቷቸውስ ቢሆን እኛ ህፃናቶች አይደለንም። ፋሲል እዚህ ሀገር 36 ዓመት 35 ዓመት ሆኖናል። አሁንም የሚያደርጉት አክሮባት ጨዋታ ነው። የጠቅላይ አቃቢ ህጉን ለመቃወም አሁን ምንድን ነው የሚደረገው? አሁን ኮሚቴ ሊያቋቁም ይችላሉ። ዛሬ ነገ ከነገ ወዲህ አንዱ ለምሳሌ ከፍተኛ ፍርድ ቤት ሂዶ ይህ ኮሚቴ ተቋቋሙ ትክክል አይደለም ስራውን መስራት አልችልም ከተባለ እኛ ከወረቀት ላይ ያዝን
ኮሚቴ አለ ግን ተግባር ሊተገብረው አይችልም። አሁንም ቢሆን ነው ማለት ከእርግጠኛነት ለ100% የሚያደርጉት ስራ የሚሰሩት ስራ ለፖለቲካ ብለው ነው። ግን ለዘ ፖለቲካ ተብሎም እነዚህ የሚቋቋመው ኮሚቴ ከሰሩ 16ቱ ወጣቶቻችን የተገደሉበት ምክንያት ከተመረመረ ከታወቀ ምክንያት እንዴት ነው የሚለው ካለው ደስ ይለናል። ሌላው ድንገረ ፋሲል ቢፈልጉ ኖሮና ትክክለኛ ኮሚቴ ማቋቋም ቢፈልጉና ችግሩ የሚፈታ ቢሆን ኖሮ ካሉት ባለሙያዎች ኢትዮጵያውያኖች ከኦርኸዲኖች መሐከል ወይም በዘርፉ በስራው ካሉበት አንዱን የኮሚቴ አባል ያደርጓቸው ምናልባት የተሰጡት ስማቸውን አይቻለሁ ስማቸውን እንደዚህ አላየሁትም እንደምሳሌ እሺ አሉ 3 አንድ ኢትዮጵያዊ ያለበት ምንማ ስማቸው ታስተውሳለህ አላስተውስም ሁሉ ግን ያሽካናዚ ስም ነው ሁሉ አ በሙሉ አዎ ስለዚህ አንዱም ዳኛ ከፍተኛ ፍርድ ቤት ዳኛ ወይም የማኾዚ ዳኛ የነበረ ነው ስለዚህ ኮሚቴ ይቋቋም ከተባለ ጥሩ አርጉ የሚያጣራ ከተባለ እኛን የኛን ኢትዮጵያውያኖችን ችግር በነገራችን ላይ አንዱ ኢትዮጵያዊ የኮሚቴ አባል ቢሆን ኢትዮጵያውንቹ ጉዳይ የማይመለከተም እሱ ሌላም በሌላ በደል የደረሰባቸው ሰዎች ካሉ በፖሊስ ሻማካነት አብሮ ሊመረመር ይችላል። ይሄ የሚያሳየው ምን ማለት ሲሮጡ የታጠቁት ሱሪ ሲሮጡ ይፈታል ነው። ኦኬ እንመለሳለ። እሺ ባጭሩ ነው ሌላ ጥያቄ ስላለኝ እንደቃ እዚ ላይ በእውነቱ ወገኖቻችን በተመለከተ ይሄ ሁኔታ ቀደም ብሎ የተጀመረ ሂደት ስለሆነ ከጋዲ ባርከን ጋር ወደ ልኩድ መምጣት ግንኙነት የለም። ጠቅላይ አቃቤ ሕጉ እኮ እንደዚህ ኢኮኖሚ ነው እኮ ሎሎ እንደዚህ ዓለም ስምምነት የለም። ይሄንን ሁኔታ አጣርቻለሁ በጠቅላይ ሚኒስትሩ ቢሮ በኩል ተገልጾልኛል። እንደዚህ የሚባል ነገር ስምምነት የለም። አመሰግናለሁ ሁለት ባልደረቦችን ማለት የፖለቲካ ዜናዎች ተንታኞቻችንን አቶ ሽሎሞን ሞላንና ዶክተር አብርሃም ንጉሴን። አሁን ደግሞ ማስተዋወቂያ ህብረ ትሬድ የዘገጀት ዘወትር ረቡዕ ማታ 9 ሰዓት ላይ እንደገና በድጋሚ አርብ ከቀትር በኋላ 3 ሰዓት ተኩል ላይ ይቀርባል። ከማስተዋወቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን ኮሮና የተሰኘው አዲሱ የተላላፊ በሽታ በተለይም በቻይና ውስጥ በከፍተኛ ሁኔታ እየተራባኝ የተስፋፋ ይገኛል። የዓለም የጤና ጥበቃ ድርጅትም አዲስ ስም አውጥቶለታል ኮቪድ COVID-19። ይህንን ፕሮግራም በቀረጽንበት ወቅት የሟቾች ቁጥር ጨምሯል እንዳውም ከ1000 በላይ እንዳለፈም ለማወቅ ተችሏል። የሞተኞቹን ቁጥር ደግሞ ወደ 45000 እየተጠጋ ነበር። ባጭሩ ዓለም በጭንቀት ላይ ይገኛል። የተለያዩ የህክምና ባለሙያዎችና የዜና ምንጮች እንደሚገምቱት ከሆነ የዓለም የጤና ጥበቃ ድርጅት መግለጫ አውጥቷል የዚህን በሽታ ለመከላከል ክትባት ማግኘት የሚቻለው አንድ አመት ተኩል ያህል ጊዜ ፈጅበታል ተብሏል። የቻይና ደግሞ የተለያዩ ህክምና ባለሙያዎች ደግሞ ይህ በሽታ እስከፊታችን ሚያዘወር አካባቢ ድረስ ያቆማል የሚል ማመናታቸውን ገልጸዋል። ለማንኛውም በያዝነው ሳምንት የጤና ዜናዎች ተንታኛችንን እስራኤል ይስሐቅን እሁድ በወቅታዊ ዜና ክፍለ ጊዜ ከዛ አልፎ ተርፎ ደግሞ ሰኞ በቅድመ ሁኔታ ክፍለ ጊዜያችን አነጋግረነው ነበር። በመከታተል እንመልከት። እንደተለመደው ሰሞኑና በዚህ በሽታ አስቸኳይ ዜና ስለሆነ መስመር ላይ የጤና ዜናዎች ተንታኛችን እስራኤል ይስሐቅ ይገኛል። ጤና ይስጥልኝ እስራኤል። ጤና ይስጥልኝ ፋሲል። ከ80 በላይ ጨምሯል ይባላል በዚህ 2 ቀን 3 ቀን ውስጥ የሟቾች ቁጥር። ኮሮና በጣም እያስጨነቀ ነው ዓለምን። አዎ ቁጥሩ አዎ በተለያዩ ሚዲያዎች ሲታዩ ወይም ደግሞ ዘገባዎች ሲቀርቡ በከፍና ዝቅ የሚል አለ። ግን እኛ በትክክል የምናቀርበው በተለይ የWHO ኃላፊ የሆኑት ዶክተር ቴዎድሮስ ኢትዮጵያዊው ቴዎድሮስ አድሃኖም አዎ በሳቸው ምክንያት የሄደውና የጤና ጥበቃ ሚኒስቴር በሚያስተላልፈው እንዲሁም የጤና አውታሮችም እንደሚገልጹት ነው። እና ዘገባው እርግጥ ከፍ እያለ ነው። በአለፈው ጊዜ 34,000 917 የነበረው በ8 ቀን ማለት ነው። ዛሬ በ9ኛው ቀን 37582 ሆኗል። እንግዲህ 2000 የታመሙት ማለት ነው። የታመሙት ነው ማለት ነው። አሁን በማስፋፋት ወይም በከባድ ደረጃ የነበሩት 6109 የነበሩት
አሁን 6196 ደርሷል። በአጠቃላይ እንግዲህ 87 ከፍተኛ ባደጋ ላይ የተጠኑ በችግር ላይ አሉ ማለት ነው። የዚህ ለሞቱ ተዳራጊ የሆኑት ደግሞ 724 የነበሩት አሁን 814 በአጠቃላይ 90 ጨምሯል ማለት ነው። አንድ ሰው ሲሞት እንኳን ምን ያህል ነው? እንግዲህ በአንድ ቀን ይሄን ያህል ዘገባ 90 ሰው እንደዚህ አይነት እየጨመረ ሲሄድ በጣም ከፍተኛ ችግር ነው ያለው። አብዛኛው ደግሞ በአንድ ሀገር ተወስኖ ሲወራ የነበረው በአሁኑ ጊዜ 24 ሀገሮች እየተባለ እየተቆጠረ ነው። እርግጥ በጤና ጥበቃ ሚኒስቴር በኩል የወጡት ግልጽ የሆኑ ወደ 78 የሚሆኑ ሀገሮች አሉ። ግን በአጠቃላይ ሲታይ ምንም መፍትሄ ግን እስካሁን የተገኘ የለም አይደል? እንደምንረዳው ከሆነ እስካሁንም ድረስ በሲኒም ሲን ወይም ቻይና አካባቢ በአጣዳፊ ክትባት አግኝተዋል ይባላል። እንግዲህ አንድ ክትባት በህጉ መሰረት ረዘም ያለ ጊዜ ይፈጅበታል ተቀባይነቱ። ያም ሆነ ይህ በስራ ላይ እነሱ ያገኙት ይህን ሰርቷል ይህን አድኗል የሚባል ሳይሆን ከዛው ያለው ህዝብን ቁጥሩ የመሞቱና በመተላለፍ ሁኔታ እየጨመረ ነው የሚያሳየው እንጂ በዓለም ላይ የሚታየውም ደግሞ መድኃኒት የለውም ክትባት የለውም። የተያዙትን ሰዎች ያው የአጠቃላይ የድጋፍ ህክምና ነው የሚሰጣቸው እንጂ ፍጹም የሚያድን ችግር እንደ መድኃኒት እንዳልተገኘ። እስራኤል ግን እስካሁን ድረስ ምንም ህመምተኛ አልተገኘም አይደል? በእስራኤል ሀገር እንግዲህ እንደ ሌሎች ሀገሮች እንዲህ አይነት ደረሱ መጡ ከእንደዚህ አይነት ከነ ሲን ከነ ሆንግ ኮንግ ከነ ታይላንድ እነ ያፓን ከሌሎቹም እንደዚሁ ድሮም ኮሪያ የመጡትን በሙሉ ለ14 ቀን ያህል በተለየ ቦታ መያዝ ብቻ ነው፣ ሌላ እንትን የለውም። እስካሁን ግን ተያዘ ብሎ ቫይረሱ ተገኘ የሚለው መረጃ የለም። ጤና ይስጥልኝ እስራኤል። ጤና ይስጥልኝ ፋሲል። እሺ፣ ቁጥሩ እየጨመረ ነው። በቃ እየጨመረ ነው። አዎ፣ እንግዲህ አስደንጋጭ ነው። እንደተናገርከው ቁጥሩ እየጨመረ ነው ያለው። በአራት ሰዓት ውስጥ ከፍተኛ ቁጥሩ እየከፍ እያለ ነው። በአጠቃላይ በዚህች በአራት ሰዓት ውስጥ የጨመረው 5979 ነው። እንግዲህ አጠቃላዩ ወደ 40,561 ነው እንግዲህ የታመሙት ማለት ነው። ደረስን ማለት እንግዲህ ባለፈው ሳምንት አካባቢ 3,200 የተባለው አሁን 40,000 ደረሰ ማለት ነው። እንግዲህ ደግሞ በእነዚህ ከበድ ያለ ያላቸው በጥናታቸው ባለ አይደለም በሽታው የተጫናቸው ወይ በዛባቸው በአጠቃላይ ቁጥራቸው በጣም ከፍ እያለ ነው። 6,494 ይሆናል። እንግዲህ ባለፈው ጊዜ 6,000 ብለን ነበር በትላንት ሁለት ማለት ነው የነበረው ዘገባ። አሁን የሚጨምረው ምንድን ነው? 298 ጨምረዋል። በጣም በአደጋ ላይ ያሉ ናቸው ማለት ነው። የሞተውን ሰው ስንመለከት ደግሞ በአጠቃላይ አሁን 910 ደርሷል። እንግዲህ 800 ከነበረው 96ቱ አዲስ ተጨማሪ በ24 ሰዓት በአንድ ቀን ውስጥ እንግዲህ ከዘጠና በላይ ጨምሯል ነው የምትለኝ? ዘጠና በላይ ጨምሯል። ስለዚህ ነገሩ እየተባባሰ ከአንድ የነበረው ሀገሮችም እንደዚሁ በርከት እያሉ አሁን ከቻይና ሌላ ተጨማሪ ሀገሮች ጥንቃቄ መደረግ አለበት ተብሎ የሚጠቀሱ ሀገሮች እነማን ናቸው? አሁን እንግዲህ ጃፓን ማለት ነው። እነ ሲንጋፖር፣ ደቡብ ኮሪያ፣ እንደዚሁም ደግሞ ታይላንድ እነዚህን የመሳሰሉ ይላቸዋል። እንግዲህ እነዚህን የመሳሰሉ የሩቅ ምስራቅ ሀገሮች አሁን ጥንቃቄ መደረግ አለበት ጉዞ ከመደረጉ በፊት ነው ባጭሩ ለመባል ይፈልጋል። አዎ፣ በጤና ጥበቃ መመሪያው መሰረት ወደዛ መብረር ወይም መሄድ እንደማይቻል በግልጽ እየወጣ ነው መረጃ ሁሉ። በአሁኑ ጊዜ ከእንደነዚህ ሀገር የመጡ ሰዎች በሲንን ጨምሮ ማለት ነው ዋናው የመጡ ሰዎች የሆኑ የበሽታው ምልክቶች አሉ። ከባድ ሳል፣ የጭንቀት፣ የመጨናነቅ፣ የመተንፈስ እጥረት እንዲሁም እንደ ብርድ መሰማት እና ሙቀት ከ38 ዲግሪ ሴንቲግሬድ
በላይ መጨመርና የሆድ ቁርጠት እንደዚሁም ተቅማጥ ያለበት አጠቃላይ የሰውነት ጡንቻ ቁስለት መሰማት እነዚህ ካሉ ቀጥታ ሰውየው ያው ከህብረተሰብ ተገልሎ 14 አመት ማለት 14 ቀን እንዲቆይ ይደረጋል። አሁን ግን አሁን የጤና ጥበቃ ጠበቅ ያለ መመሪያ የሰጠው ከየትም ቢሆን እዚህም ሀገር ቤትም እያለ ማለት የትም ሳይሄድ እነዚህ ምልክቶች ከታዩ ግዴታ ወደ ሐኪም ቤት ሄዶ ነገሩን ማጣራት አለ ተብሎ ትዕዛዝ የወጣ ሁኔታ በሁኔታም አለ። እንግዲህ ግዴታ ከሲን ወይም እነዚህ ችግሩ አለበት ከተባለው የመጡ ሰዎች ብቻ ሳይሆኑ በእስራኤል ሀገር እነዚህን ምልክቶች የታየበት የተከሰተበት በሰው ወደ ጤናው ተቋም ሄዶ ነገሮችን ማረጋገጥ አለበት ብሎ ማተዛዛው ተፈዋል። አሁን መፍትሄ ቆቆይ ቆይ አሁንም እንግዲህ በየቀኑ ጥረት እየተደረገ ነው መድኃኒት ለማግኘት ወይም ክትባት ለማግኘት የሚደረገው ጥረት የት ደረጃ ደርሷል? መድኃኒት እስካሁንም እንደሌለ ነው የሚነገረው። በትልቁ ደረጃ የሚናገሩት ምንድነው መድኃኒት ክትባትም እስከዚህ በግልጽ የቀረበ የለም። መድኃኒትም ጀርሙን የሚገል መድኃኒት የለም። ግን አሁን የሚደረገው የህክምና ሁኔታ ያው የድጋፍ ህክምና ነው ማለት ከባድ ሙቀት ያለውን መውረማ እንዲቀንስ ማድረግ፣ ስቃይ ካለበት የስቃይ መድኃኒት መስጠት፣ ሰውነቱ ምናልባት የመድረቅ ሁኔታ አለ አይደለም በሰውነቱ ውስጥ ያሉ ፈሳሾች ከፍ ያለ ቢያንስ የአንድ ሰው ሰውነት እስከ 6 ሊትር ፈሳሽ መኖር አለበት ይባላል። ከዛ ዝቅ ካለና በሙቀቱም በተቅማጡም እንደነዚህ ችግሮች የደረሱ የውሃ ምግብ መስጠት እንደዚሁም ንጹህ ኦክስጅን ለሰውየው እንዲሰጠውና እንዲያውም እየባሰ ሲሄድ ደረቅ የሳምባ ምች በመድረስና አጠቃላይ የሳምባ ስራዋን የማቆም ሁኔታና ያው ወደ ሞት ደረጃ እንደሚዳርግ ነው የሚነገረው እንጂ መድኃኒት እስካሁንም ይሄ ነው ተብሎ የቀረበ የለም መረጃው። እስራኤልን ስለሚያደርገው ትብብር በእውነት በፈለግነው ሰዓት ቀን ከምሽት ሌሊት ሳይል ትንተናው ስለሚያቀርብልን በዚያ አጋጣሚ ሳላመሰግነው አላልፍም። ማስታወቂያ እንውጣ። ይህ ዝግጅት ዘወትር እሁድ ከምሽቱ 6 ሰዓት ላይ ይቀርባል። ከማስታወቂያ ተመልሰናል። እንደገና ወደ ሁለቱ ፖለቲካ ዜና ትንታኞቻችን አልፋለሁኝ። ዶክተር አብርሃም ንጉሴ እና አቶ ሽሎሞ ሞላ መንግስት በያዝነው ሳምንት እሁድ ሁለት ውሳኔዎችን ካስተላለፈ በኋላ ማለትም ረሰባችንን የሚመለከት አሊያውንም ሆነ ማሐሽን መርመራ ማስመልከት በያዝነው ሳምንት የወቅታዊ ዜና ክፍለ ጊዜ ማክሰኞ ባቀረብ ነው አስተያየታቸውን ሲሰጡ ጠይቀናቸዋል። በአሁኑ ወቅት ፓርቲዎች ከቀኝም ሆነ ከግራ በኩል የሚያደርጉትን ከፍተኛ እንቅስቃሴም ለመጠየቅ ሞክሬያለሁኝ። እስቲ እንመልከትና የማጠቃለያ ነው እንመለሳለን። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ አቶ ፋሲል እንዲሁም ተመልካቾቻችን። እንግዲህ በያዝነው ሳምንት ካቢኔው ባስተላለፋቸው ውሳኔዎች ላይ ነው ትኩረት የምናደርገው። ያው ህብረተሰባችን የሚመለከቱ ጉዳዮች ላይ ነው። አንደኛ የ400 በኢትዮጵያ የቀሩት ወገኖቻችን የመምጣታቸውን ጉዳይ፣ ሁለተኛ ደግሞ ማሐሽ በማስመልከት የምርመራ ኮሚቴ እንዲመሰረት ውሳኔ ደርሷል። ዶክተር አብርሃም በዛሬው ጠቅላይ ሚኒስትር ቢንያሚን ናታንያሁን አነጋግረናቸው ነበር ለጣቢያችን። አጠር ባለ ሁኔታም አቀርበን ነበር። ሰሞኑን ደግሞ ሰፋ ያለውን ዝግጅት ይዘን እንቀርባለን። በፍጹም የቀሩትም ይመጣሉ። አሁን ደግሞ ትግል ማደርገው ከምርጫውን በፊትም ሆነ በኋላ 400 የቀሩት 400ዎችን ማምጣት እንጂ ከዛ በኋላ ደግሞ ሌሎችንም የቀሩትን ለማምጣት ትግል ማድረጌን አላቋረጥም ነው የሚሉት። በትክክል እንግዲህ በጠቅላይ ሚኒስትር ቢንያሚን ናታንያሁ በኩል አሁንም ቢሆን ደጋግመው የሚሉት በኢትዮጵያ የቀሩ ወገኖች በአዲስ አበባና በጎንደር ለብዙ ዓመት በመጠባበቅ ላይ ያሉት ከአሁን 400 እስከ ምርጫው በፊት ቢመጡም ከምርጫው በኋላ የ220 ዓመተ ምህረት ባጀት ወስነን የ2020 ባጀት
የቀሩትንም ሁሉ ተቀለን እናመጣለን የሚል ይሄንን ደጋግሞ ቃል እየገቡ ናቸው። አሁንም ደግሞ ያው የተወሰነው ውሳኔ አሁኑኑ ከምርጫው በፊት ሰዎች መምጣት እንዳለባቸው ምንም እንኳ ቀኑ አጭር ቢሆንም አሁን በዛሬው ዕለትም ሳራ ፕኒሞ ሰራተኞችን ወደ ኢትዮጵያ ልካለው ብለዋል። መቼ ላቆ ሰሞኑን ልቀዋል ማለት ነው? አሁን ዛሬ በጋሌ ጻሃል ወይም ደግሞ እዚህ በወታደሩ ጣቢያ ሲጠየቁ የሰጡት መልስ ነው። የመንግስትን ውሳኔ ተግባራዊ ለማድረግ ሰራተኞችን ወደ ኢትዮጵያ ልካለው ብለዋል። እንግዲህ ገና ላጣራ ነኝ በትክክል ሰዎች መሄዳቸው። እሺ ካጣራህ በኋላ እኛ ምናቆጥሮ ነው? እሺ አዎ። እና ይህ ከሆነ በእውነቱ ውሳኔው ቶሎ ተግባራዊ ከሆነልን ይሄ በጣም ጥሩ አሰራር ሊሆን ይችላል። እኔም አሁን በአሁኑ ደረጃ ላይ ግፊት በማድረግ ላይ ያለው መወሰኑ ብቻ ሳይሆን ውሳኔው ቶሎ ተግባራዊ መሆን አለበት። 20 ቀን ነው የቀረን ለምርጫው። ከዚያ በፊት ሰዎች መምጣት አለባቸው። ስራ ተጀምሮ ሂደቱ መፋጠን አለበት የሚል ነው። በትናንትናው ዕለትም ጠቅላይ ሚኒስትሩ ደውለው የሰኩኑትንም ሊቀመንበር የሚስራዳፕኑንም ሚኒስትር በዚህ ሁኔታ ላይ በአስቸኳይ ተግባራዊ እንዲያደርጉ ደግመው ያስታወሷቸው መሆኑን ነግረውኛል። መንግስት አሊያውን በማስመልከት ያስተላለፈው ውሳኔ በህዝቡ ዘንድ አነጋጋሪ የሆነ ነው። ከዛም አልፎ ተርፎ ማሐሽን በማስመልከትም ያስተላለፈው ጉዳይ እንደዚሁ አነጋጋሪ የሆነ ነው። ጠቅላይ ሚኒስትሩ እነዚህ ነገሮች ከተግባር ላይ ይሆናሉ እያሉ እየተናገሩ ነው። በመጀመሪያ ደረጃ ሰዎችን ኢትዮጵያ የቀሩትን በተመለከተ አነጋጋሪ ሊሆኑ ይችላሉ እና ታማኝነቱን ያጣው ምክንያቱ 3 ሳምንት ወይም 1 ወር ምርጫ ከመሆኑ በፊት እነዚህ ሰዎች እንዲመጡ ማድረጉ ነው። ማለት ምርጫ ከመወሰኑ በፊት ኢቭን ከ2 ወር በፊት 3 ወር በፊት እንኳ እነዚህ 400 ቢሆን ይምጡ ቢል ኖሮ ታማኝነት ሊኖረው ይችል ነበር። ከዛ ውጭ ደግሞ ለምርጫው ተብሎ ውሳኔ ቢወሰንም እነዚህ 400 ሰዎች ደግሞ ከምርጫው በፊት መምጣት አይችሉም። ምክንያቱም የምስራዳፕሪም ሰራተኞች ኢትዮጵያ መሄድ አለባቸው፣ ቃለ መጠይቅ ማድረግ አለባቸው፣ የሶክሙት ሰዎች ዝግጅት ማድረግ አለባቸው። በአጠቃላይ ናታንያው ፈልገው የነበሩት ፎቶ ተነስተው የሆኔ እናንተ ህብረተሰብ ላመጣላችሁ ነው ምን በእውነት አደል። እኔ ደጋግመን እዚህ መድረክም ተነጋግረንበታል። ናታንያው በእውነት እነዚህ ሰዎች እንዲመጡ የራሱ ውሳኔ ቢፈልግ ኖሮ የጠቅላይ አቃቤ ህጉ ቢቃወሙ ሌሎቹ ቢናገሩ ከ2015 ዓ.ም ከተወሰነ ጊዜ ጀምሮ 8-9 ዓመታት ካለ ጊዜ ጀምሮ 1200 1300 ብቻ ማምጣት ሳይሆን ወይም አሁን 400 በምርጫው ምክንያት እናመጣለን ማለት ሳይሆን ቢያንስ ከግማሽ በላይ እንኳ መጥተው ቢሆን ኖሮ ነው እንል ነበር። ስለዚህ ጥርጣሬ ሊያጋባው የቻለው ከ5 ዓመት በፊት የተወሰነ ውሳኔ እንዴት እስከዛሬ ተግባራዊ አይሆንም? በየአመቱ በተለያዩ ሀገሮች በዓለም አቀፍ የሚመጡ ብዙ ከራሻ ከሌሎች ሀገሮች የባጀት ጥያቄ ሳይኖር እነዚህ ሰዎች ይመጣሉ እና እነዚህ ቤተሰቦች የሚያውቋቸው የሚያውቅ የሚያይ ማለት ነው። አንተ እርግጠኛ ላይ አዲስ አበባ ታደረታቸዋል ቤተሰቦች ያሉትን እናቱ ከዚህ አባቱ ከዛ ልጁ ከዚህ እህቱ ከዛ በጣም ውስብስብ ያደርገ ይህን ህይወት እንዲያደርጉ ያደረገ ማለት ነው። ናታንያው እና የናታንያው መንግስት ነው 11 ዓመት የሚገዛው መንግስት የናታንያው መንግስት ነው። ስለዚህ አሁን ለምርጫ ተብሎ እየሮጡ አሁን እኔ ያደርግና መጣላችኋለን ፎቶ መነሳት እና ራህምን መጥራት ነጋዴን መጥራት አለንላችሁ ማለት ይሄ በእውነት እኛን ኢትዮጵያውያኖችን እንደ ሞኝ ማየት ነው። ስለዚህ በአጠቃላይ ግን እንዳልኩ እነዚህ ሰዎች እስከቆዩ ድረስ 400 ይምጡ ከተባለ ለምን 400 ተባለ? ለምን በክራይቴሪያው መሰረት ክራይቴሪያ ወስነው እነዚህ 5000 ሰዎች 8000 ሰዎች 9000 የወሰንኩት አለ እስከ መጨረሻው አምጧቸው ብሎ ለምሳሌ ናታንያው ቢያዝ ኑሮ ማለት ነው። በዚህ ውሳኔ 400 ሳይሆን ኢትዮጵያ ያሉት ሰዎች በሙሉ ይምጡ፣ ባጀት መመደብ አለበት፣ እናንተ ማምጣት አለባችሁ ቢል ኖሮ እኔ አፌር አልከፍትም ነበር። ስለዚህ ጣጣራጣሪ ሊሆን የቻለው ናታንያው እነዚህን ሰዎች ያደረገው ድርጊት የሚሰራው ስራ ከፊተኛው ውሳኔ ጋር የተያያዘ ቢሆንም አሁን ግን ቶሎ ቶሎ አውጥቶ ለ3 ሳምንት እንዲመጡ አደርጋለሁ እና ይህን ነው ዝመቶቻችሁ እናመጣለን ማለቱ ትንሽ እኛን እንደ ደካማ አርጎ ማየት ነው ብዬ ነው የምገመተው። ማካሽን በተመለከተ ማካሽን በአጭሩ አድርገው ነው ወደ ሌላ ርዕስ እንድናልፈው። ማካሽን በተመለከተ ይኸውልህ ናታንያው
በዚህ የኛ ኢትዮጵያውያን ወጣቶች እየተገደሉ ነው ተብሎ 14 15 ተገደሉት የባለ ሰላማዊ ሰልፍ እየተደረገ ይሁዳ ቢያድ ሲገደል ሰለሞን ተካ ሲገደል ከዛ በፊት እንደ አጀንዳ እየቀረበለት እሱ የኢትዮጵያውያኖች የቅሊጣ ሚኒስተሮች አባል ሊቀመንበር ነኝ ሆኖ ይተናገራል። ይሄን አሁን ያስመጣውን ውሳኔ ለምን አያደርጉ? ሌላው ልገር ችግሩ ደ ትሪኩ ነው መሰለኝ እነሱ ያደረጉት ባዳ መምሻልቲት ነው። ባዳ መምሻልቲት ማለት ምን ነው ታውቃለህ? የመንግስታዊ ኮሚቴ ማለት የሚንግዳው ኮሚቴ የሚወሰነው ውሳኔ መንግስት ሊቀበለው ይችላል ላይቀበለው ማለት። ስለዚህ ከዛ ደግሞ ሊቀመንበር አድርገው የሾሙት ዳኛ የከፍተኛ ያርስተኛ ዳኛ ነው። ወረዳ ፍርድ ቤት ነው። ወረዳ ፍርድ ቤት ማለት ነው። ያ ማለት አሁን ቀልድ ነው። ስለዚህ ትክክለኛ ከሆነ መስከረ ሌላው ደግሞ ነው በእንደዚህ አይነት ኮሚቴ ላምንበት የምችለው ማለት ነው። ትክክለኛ ኮሚቴ ነው ማለት የምችለው የኛ ኢትዮጵያዊ የሆነ ከኛ አፍራክ የመጣ ባለሙያ የሆነ ኦሬክዲን አለ ዳኞች አሉን። እነሱ ለምሳሌ አባል ወይም የህዝብ አገልጋይ የነበሩ ሰዎች የማይፈሩ ደፋር ሰዎች እዛው ቀርበው ጥያቄ እየጠየቁ ትክክለኛ መልስ የሚያሰጡ ኢትዮጵያውያን ካሉበት ይህ ኮሚቴ ምናልባት ሊሆን ይችላል። ሁለቱን የፖለቲካ ዜና ተንታኞቻችን ባልደረቦችን አቶ ሰለሞን ሞላና ዶክተር አብርሃም ንጉሴን በጣም አመሰግናለሁኝ። ክብራትና ክብራን ተመልካቾቻችን በመጪው ሳምንት ሀገራችን እንደሰነበተች ወደ መደበኛ ዝግጅታችን እንመለሳለን። በተለይ ምርጫው የተቃረበ የሚመጣበት ጊዜ ስለሆነ ማጠቃለያዎችም ይኖሩናል። እንግዲህ ይህ ፕሮግራም ምሽት ላይ እንደገና በድጋሚ ይቀርባል። ደግሞ ሰንበት ለምትጠብቁ ደግሞ ቅዳሜ ምሽት እንደዚሁ ምሽት ላይ በድጋሚ ይቀርባል። ስለዚህ ቆይታችሁን ከኛ ጋር እንታደርጉ። በተለይ በያዝነው ሳምንት ለማየት ያልቻላችሁ ጊዜ አልነበራችሁ እነዚህ ምርጥ ምርጥ ዘገባዎችና ቃለ መጠይቆች በሚገባ አሁን እንደተከታተላችሁ ተስፋለን። መልካም ይቅትር በኋላ መልካም ምሽት።